የምናየው ደግሞ ኢንቴግሬሽን ባይ ፓርት ሆኖ ኤግዛምፕል ነው የምናየው። ኦኬ ኤግዛምፕል ናምበር ዋን እናደርጋለን። ኤግዛምፕል ናምበር ዋን አሁን ምንድን ነው? ለሴ በኢዝ እንጀምር። ኢዚ የሆነ ኤክስ እንበል ኢኤክስ ዲኤክስ ይሄ ያለን። አሁን ፎርሙላው ምንድን ነው የሚመጣው? ፎርሙላው እንደምናውቀው ዩ ዲ ቪ is equal to u v minus v du. እንደዚህ ነው የሚመጣው ፎርሙላ ራይት። በዚህ ፎርሙላ ነው ይሄ ነው ኢንቴግሬሽን ባይ ፓርት የሚባለው። ስለዚህ ይሄ ምን ማለት ነው? ልክ ይሄንን እንደምንድን ነው የምንወስደው? አሁን ምንድን ነው የምንወስደው? ይሄንን ማለት u ማለት ነው። ይሄንን ማለት ደግሞ dv ማለት ነው። ስለዚህ በዛ መልክ ነው የምንሰራው። ስለዚህ u እንላለን እዚህ x አለን d a ይሄ ደግሞ dv ማለት ደግሞ ex dx ማለት ነው። ስለዚህ du ምን ይመጣል? du derivative of x ማለት dx ማለት ነው። v ደግሞ ምን ይሆናል ብለናል? ይሄ የዚህን ዴሪቬቲቭ የዚህ አንቲ ዴሪቬቲቭ ማለት ነው። ex ነው እንወስዳለን። ይሄ ኦሬዲ ሆኗል ዴሪቬቲቭ እንት ነው የሱ ex ነው የሆነ ex ex ነው የሚመጣው። ስለዚህ የተሰጠን በዚህ ስለሆነ ምን እናደርጋለን? ወደዚህ እንመጣለን ማለት ነው። u ማለት u ይሄ ነው። so x እንላለን dv ደግሞ ይሄ ነው ex እንላለን ማይነስ v ምንድነው ያለን? v ደግሞ ይሄ ነው v ደግሞ ex du ደግሞ dx ማለት ነው። ስለዚህ ይሄ ተጨርሷል። e is a part of x minus ይሄ ደግሞ derivative of የዚህ ደግሞ ex ነው። ex እንደዚህ plus ይመጣል ማለት ነው። ይሄ ተጨርሷል ማለት ነው። ሁለተኛ ኤግዛምፕል እና ያለን ሁለተኛ ኤግዛምፕል ነምበር 2 ኦኬ። ከዚህ ትንሽ ከበድ ያለ ደግሞ ሌላ ታን ኢንቨርስ እንሄድ። ኔጌቲቭ x dx እንበል ኦኬ። አሁን ይሄንን ምንድነው የምናደርገው? ይሄንን u ነው ይሄ ደግሞ dv ነው። መከፋፈል አለብን። ተከፍሎ ነው እንት ነው የሚሄደው። አማርኛ ብዙ ስለማልችል በተቻለ መጠን እንደሚረዳችሁ አርጉ። ኦኬ ተስፋ አረጋለሁ ደሞ እንደሚረዳችሁ። ሶ ዩ ምን እናረጋለን? ዩ ይሆናል ታን ኢንቨርስ ማለት ነው x dv ይሆናል dx ብለናል። ኦኬ አሁን ዲዩ ምን ይሆናል? ዲዩ ማለት ዴሪቬቲቭ ኦፍ የዚ ማለት ነው። በዚህ ነው የምንወስደው። ዲዩ ምን ይሆናል? 1 ኦቨር 1 ፕላስ x ስኩዌር dx የሱ ዴሪቬቲቭ ማለት ነው። የዚ ዴሪቬቲቭ ነው የምንወስደው ያለ ነው። v ደግሞ ምንድነው የሚመጣው? v ደግሞ የዚህን ዴሪቬቲቭ ሶ የዴሪቭ እዚ የx ዲዩ dx ከመጣ የዚህ ደግሞ ምንድነው የሚመጣው? በግድ ነው x የሚሆነው ማለት ነው። ምክንያቱም v x ይሆናል ዴሪቬቲቭ የሱ ነው የምናገኘው ያለ ነው። ስለዚህ ምን እንመጣለን ወደዚህ? ኦኬ u ምንድነው ያለን? tan inverse ኦኬ ወደዚህ እንሄዳለን። እዚህ ላይ ወይም tan inverse x ኦኬ እዚህ v ደግሞ ምንድነው? x አለን x እናላለን ማይነስ ከዛ v ደግሞ ምንድነው? x አለን ከዛ ምንድነው? du du ደግሞ ምንድነው ያለን? ይሄ ነው ይሄ በሙሉ ማለት ነው times 1 1 plus x square dx ይመጣል ማለት ነው። ስለዚህ ይሄንን ወደዚህ ልታሳልፈው ትችላለህ። x ይሄ ማለት ወደዚህ ልታመጣው ትችላለህ። x tan inverse x ይመጣል ማይነስ ይሄንን አለን ይሄንን ማለት ደግሞ ይሄ ከዚህ ሲባዛ
ኤክስ ይመጣል ወደ ላይ ማለት ነው። ይሄ ወደ ይሄ ነው ያ እንትን ያደረግ ነው 1 ፕላስ ኤክስ ስኩዌር ዲኤክስ አደረግን ማለት ነው። አሁን ይሄ ተሰርቷል። ይሄ ግን ስላልተሰራ ኢንተሮጌሽን ስላለው እንደሚሰራ እናደርጋለን ማለት ነው። ወደዚህ ይመጣል። ኦኬ ኤክስ ኦቨር 1 ፕላስ ኤክስ ስኩዌር ዲኤክስ ነው ያለን። ይሄ እንደዚህ ነው። ኦኬ ከዚህ ደግሞ ምን ይመጣል? አሁን ዩ ስለተጠቀምን እዚህ ምን እናደርጋለን? ዳብሊው እናደርጋለን። ዳብሊው ይሆናል ይህንን እንውሰድ። ዳብሊው 1 ፕላስ ኤክስ ስኩዌር እንላለን። ዲ ዳብሊው ደግሞ ምን ይመጣል? አሁን እዚህ ዲ ዳብሊው ምን ይሆናል? ይሄ ወደዚህ ሲመጣ ቱ ኤክስ ይመጣል። ቱ ኤክስ ዲኤክስ ይመጣል። ስለዚህ ይሄ ኦቨር ቱ ስታደርገው፣ ይሄ ኦቨር ቱ ስታደርገው ምንድን ነው የሚመጣው? ስታደርገው ቱ በቱ ይጠፋል። የሚመጣው ዲ ዳብሊው ኦቨር ቱ ኢዝ ኢኳል ቱ ኤክስ ዲኤክስ ይመጣል። ኦኬ ስለዚህ ኤክስ ዲኤክስ ላይኛው ማለት ነው። ይህንን ነው የምናደርገው ያለ ነው፣ ወይም ደግሞ ይህንን ማለት ነው። ዲኤክስ ያገኘኸው ሳብስቲቱት እናደርጋለን። ስለዚህ ምንድን ነው የምናደርገው? ይህንን ማለት ዲ ዳብሊው ኦቨር ቱ ማለት ነው። እዚህ ታይምስ እናለን ዋን ኦቨር፣ ይሄ ደግሞ ዳብሊው ነው ምክንያቱ ዋን ፕላስ ኤክስ ስኩዌር ይሄ ነው ዳብሊው ሆነዋል ማለት ነው። እዚህ ነው ያለ አማርኛ በተቻለ መጠን እንደምት አማርኛ ብዙ ስለማልችል ትንሽ ለመረዳት ሞክሮ። ኦኬ ሶ ይሄ ከዚህ ሲባዛ ምን ይሆናል? ይሄ ይወጣል ማለት ነው። ይሄ ማለት እና ዋን ኦቨር ቱ ማለት ዘ ሴም ነው። ስለዚህ ዋን ኦቨር ቱ እናደርገዋለን፣ ይሄ ይቀራል። ዋን ኦቨር ቱ ወደዚህ እናመጣለን ማለት ነው። ስለዚህ ምን ይሆናል? ዋን ኦቨር ቱ እንላለን። እንደዚህ አድርገን ይሄ ደግሞ ዲ ዳብሊው ቀረ ማለት ነው። ስለዚህ ማይነስ እንደዚህ አድርገን ዲ ዳብሊው ይመጣል ማለት ነው። ይሄ ማለት አሁን ይሄ ማለት ደግሞ ላን ማለት ነው፣ ላን ማለት ነው። ስለዚህ ዋን ኦቨር ቱ አለን። እንደዚህ እናደርጋለን። ላን ሶሪ፣ ይሄ ላን ነው። ይሄ ማለት ደግሞ ላን ዳብሊው ማለት ነው። እንደዚህ አድርገን ነው የምንሰራ። ዋን ኦቨር ቱ ላን ዳብሊው ማለት ነው። ፕላስ ይመጣል። ይሄ ማለት ደግሞ ምን ማለት ነው? አሁን ይሄ በሙሉ እንትን ስላደረግ ነው ወደዚህ እንመጣለን። ኦኬ ይሄ ያለን መልሱ አሁን የሚመጣው የዚህን ዋን ኦቨር ቱ ላን ዳብሊው ማለት ይሄ ነው። ስለዚህ ነው ዳብሊው ደግሞ ዋን ፕላስ ኤክስ ነው ያልነው። ስለዚህ ዋን ፕላስ ኤክስ ስኩዌር አድርገን ፕላስ ሲ ይመጣል ማለት ነው።